የጦርነቱ የመጀመሪያዋ ተኩስ ከተተኮሰች ዛሬ 98ኛ ቀን ሆነ በእነዚህ የሩሲያና የዩክሬን ጦርነት ቀናት ብዙ የጦርነት ውጤቶችን የዓለምን የዛሬ መልክና የነገ ስል የሚቀይሩ ክስተቶችን ተመልክተናል ዘኢኮኖሚስት መጽሔት በሳምንታዊ እትሙ አሁን የምናያት ዓለም ከጦርነቱ በፊት ከነበረችው ዓለም ጋር በፍጹም በፍጹም የማትመሳሰል ልዩ ዓለም ሆናለች ሲል ጽፏል ከሁለተኛ የዓለም ጦርነት በኋላ በተለይም የቀዝቃዛ የዓለም ጦርነት ውጤት የዓለምን ሥርዓት መልክ ሆኖ ዛሬ ላይ ደረሰ አሁን በምስራቅ አውሮፓው ጦርነት የተለየ መልክ እያገኘ ነው ከአትላንቲክ ሀይቅ በቀኝና በግራ ያሉት አውሮፓና አሜሪካ ወዳጅነት በውጊያውም ያሳዩት አጋርነት ከትላንት ታሪካቸው ጋር እየተነጻጸረ ተፈትኗል የፖለቲካ ውጥረት የጦር ሜዳም የትብብራቸው ጥብቀት የሀገራት የፖለቲካ ውሳኔዎች የጦርነት ድጋፎችና የጦር ሰልፍ ማስተካከያዎች የኢኮኖሚ መውጣት መውረድ የማዕቀብም ጫናዎች የጦርነቱ ቀለሞች ሆነው ተመልክተናል ደግሞ ሩሲያ የምድራችን ታላቅ የኃይል አምራችና ኤክስፖርተር ናትና ዩክሬንም በሰፋፊ የስንዴ እርሻዎቿ ለምድር ሁሉ ትደርስ ነበርና የፕላኔታችን የገበያ ስርዓትም ሰንሰለቱም ተናጠ ይህ ሐቅ ነው ጦርነቱ በአውሮፓ ምድር የሆነ ሁለት ሦስተኛ የሚሆኑ በምድር ያሉ ሀገራትም ከጦርነቱን ነበልባል በሩቅ ያሉ ናቸው በሩቅ ካለው ተጽዕኖ ባያመልጡም እነዚህ የኤስያ የአፍሪካ የመካከለኛው ምሥራቅ የደቡብ አሜሪካ ሀገራት ወይ በገለልተኝነት አሊያም ሩሲያን ደግፈው ቆመዋል ይላል ኢኮኖሚስት በዘገባው ይህ ሁሉ የትኩስ ሁነቶችና የሰበር ዜናዎች ሰልፍ እያደረ ጦርነቱን ከተላላቆቹ የምድራችን የታሪክ እጠፋቶች ተርኒንግ ፖንትስ ውስጥ ይደምረዋል የምስራቅ አውሮፓው ጦርነት የዓለምን አሰራር እንደቀየሩት እንደ መስከረም አንዱ የኒውዮርክ የሽብር ጥቃት የቀዝቃዛው የዓለም ጦርነት በር መዘጋት ምልክት እንደሆነው የበርሊን ግንብ መፍረስ 50 ሚሊዮን ህዝብ ላይነሳ ወደቀበት ሁለተኛው የዓለም ጦርነት የዓለም ኢኮኖሚ ጽናት ከድቶት እንደተልፈሰፈሰበት የ1929 ና የ2008 የምጣኔ ሀብት ህመሞች ደግሞ እንደ ኮሮና ቫይረስ ወረርሽኝ የዓለምን መልክና አሰራር የዲፕሎማሲና የወታደራዊ አሰላለፎች የሚቀይር ክስተት ሆኖ እየተመዘገበ ነው በቀደመ ታሪክም እንደሆነው የአሜሪካ በጦርነቱ ተሳትፎ መጠን የውጊያ ግለትና ውጤቱን ሊቀይር አቅም አለው ዋሽንግተን አሁን በእሳቱ ዙሪያ ነዳጅ እያቀበለች ነው ጦርነቱንም ለማቀጣጠል እየተጋች ነው ይላሉ የሩሲያ ዲፕሎማቶች ይህ አዲስ ሰበር ዜና ነው አሜሪካ ችአይ ኤአርኤስ የተሰኘ ዘመናዊ የሮኬት ሲስተም ለዩክሬን ልትልክ ነው የሮኬት ሲስተሙ ኤም 143 ሃይ ሞቢሊቲ አርትለሪ ሮኬት ሲስተም ከተሰኘው የሮኬት ስሪት መካከል የሆነ ነው እንደ ኤሮያን አጣጠር በ1990ዎች የተሰራውና ከዚህ በፊት በ2003ቱ የኢራቅ ጦርነት ብቻ ጥቅም ላይ የዋለው ሮኬቱ እሳት አዝሎ 80 ኪሎ ሜትር ይምዘገዝጋል በጂፒኤስ መቆጣጠሪያ ስድስት የሮኬት አረሮችን በአንዴ ይተፋል በጦር ሜዳዎች በጭቃና በገደል የሚሽከረከር ጎማ ተገጥሞለታል በየ አንድ ደቂቃው እየተተኮሰ ለሌላ ተኩስ ይዘጋጃል አንዴ ሲተኮስ አንድ የኳስ ሜዳ ያክል ስፋት ያለው ስፍራ ያወድማል ይህንን የሮኬት ሲስተም አሜሪካን ለዩክሬን በ11ኛው የድጋፍ ማዕቀፍ እንደምትሰጥ አስታውቃለች ይህ ጦርነቱን ወደ ሌላ የከፋ ምዕራፍ ሊያሸጋግረው ይችላል ደግሞ በዛው በምስራቅ አውሮፓ ከኖርዲክ ሀገራት መካከል የሆነችው ዴንማርክ ከአውሮፓ ህብረት ጋር በጦርነት ለመተባበር የነበራትን የገለልተኝነት ስምምነት ትላንት በህዝበ ውሳኔ አፍርሳለች ጦርነቱ ሰፋ ብንል በብዙ ምክንያት ነው በቻይና በኩል በዓለም አቀፍ ስብሰባዎችና መድረኮች በዲፕሎማቶቿ ከሚሰጡ ለዘብተኛ አስተያየቶች ውጭ ዝምታ ነው ዝምታና ልማት ደግሞ ዛምቤት ቤት ከታይዋን አቅጣጫ ሌላ ህመማልና ቤጂንግ ከዩክሬን እየተማረች ነው በዘርፉ ተንታኞች ተደጋጋሚ ምልከታ የአውሮፓ ህብረት በታሪኩ ይበልጥ ለመተባበር እየተጋ ነው የቱርክን የሃንጋሪን የሰርቢያንና የመሰል ሀገራትን ተቃውሞ ስንጥቃት እየታገለ ቭላድሚር ፑቲን ደግሞ በስንጥቃቶች መካከል ለሞስኮ የሚሆን ረብን እየፈለጉ ድልም እያስመዘገቡ ነዳጃቸውንም ለአዳዲስ ባለገንዘብ ሸማቾች እየሸጡ የ98 ቀናት ጦርነት ከ98 በላይ መልኮችና ዓለም አቀፍ ቀለሞችን የሚያስመለክተን የጦርነት መድረክ